ከእለታት አንድ ቀን ፊዮና የምትባል ንግስት ነበረች። በውበቷ ምክንያት በጣም ትኮራ ነበር። ቀኗንም የምታሳልፈው የሚያምረው ጸጉሯን ስታበጥርና ውዱን ቀሚሷን ስትለዋውጥ ነው። ንጉሱ ሁሉንም ሀብቱን ለእንደኔ አይነቱ ንግስት እንደሚሰጥ ግልጽ ነው። ይሁንና ንጉሱ በብዙ ስራ ይወጠር ስለነበር ጊዜውን ከሷ ጋር ማሳለፍ አይችልም። ይህም ፊዮናም በጣም ያናዳታል። ይበቃሻል። በመንግስት ስራና በብዙ ስራዎች ተወጥሬ ያለው አቁሚ። እስኪ ወደ ውጪ ውጪ። ንግስት ፊዮናም በሁሉም የሚታወቅ መጥፎ ጸባይ አላት። ቅናት። ያምራል ብላ የምታስበውን ሰራተኛ ቤተ መንግስት ውስጥ እንዲቆይ አትፈቅድም። ጠባቂዎች፣ ለምንድን ነው እነዚህ ሰራተኞች እዚህ ያሉት? ላያቸው አልፈልግም። ቶሎ ከዚህ ውሰዷቸው። ከንጉሱ ልብ ውስጥ ቦታዋ እንዳይወሰድ ትፈራለች። ንግስት ሆይ ይቅርታ፣ ይቅር በይን ባክሽ። በዚህ በማይሆን ምክንያት ብዙ ሰራተኞች ከቤተ መንግስቱ ተባረዋል። ቆንጆ ለመሆን ትደፍራላችሁ? ይቅር አያስብላችሁ። በዚህም አላበቃም። በግዛቱ ውስጥ ያሉት ቆነጃጅቶች እንዳለ በፊዮና ቅናት ምክንያት ተባረሩ። አንድ ቀን ንግስት ፊዮና ለየት ስላለው አበባ ሰማች። ስሚ፣ ዛሬ ጠዋት ባለቤቴ የሚያምር የአበባ እርሻ ከጫካው ጎን አገኘ። እንደ በረዶ ነጭና እንደ እንቁ ያበራል። አበቦቹ እስኪፈኩ ድረስ እንድጠብቅ ነግሮኛል። ከዛም ይተክላቸዋል። እንዴት እድለኛ ነሽ! እኔ ንግስታችን! አሁኑን አቁሙ! የአበባ ስፍራው የት እንደሆነ ንገሩኝ። ንግስቴ፣ ወደ ጫካው ትንሽ ከተጓዝሽ በኋላ ታየዋለሽ። አሁን መሄድ ትችላላችሁ። ቤተ መንግስቱ ባዶ የሆነ እንደመጣ ማስተዋለች። አንተ! አዎ አንተ! ሰዎቹ የት እንደሆኑ ንገረኝ። ንግስታችን፣ የሚያምር የአበባ ቦታ ጫካው አጠገብ እንዳለ ተነግሯል። እዛ ቆሞ ብቻ አበባውን ማየትና ማሽተት ሙሉ ቀን ደስተኛ ያደርጋል። ሁሉም ሰራተኛ ስራውን ትቶ ወደዛ እየሄደ ነው። ብቻ ንጉሱም ንግስቴ፣ ንጉሱ እንደሰማ ነው የተጓዘው። እሺ፣ ትቶኝ ለመሄድ ወሰነ? እስኪ እነዛ አበቦች ልክ እንደኔ ቆንጆ እንደሆኑ እኔ በመገረም መንገዷን ጀመረች። ስትደርስም ንግስቷና ሰራተኞቿ በሚያምሩ የአበባ ቦታ ተማረኩ። በጣም ያምራል፣ ተፈጥሮ ደስ ሲል። ጠባቂዎች፣ እነዚህን አበቦች እንዳለ ቁረጡልኝ። በሚገርም ሁኔታም አበባዎቹ መድማት ጀመሩ። የህመም ድምፅ ሳይቀር አወጡ። ይሄም የፊዮናን ራስ አሳመማል። እነዚህ የተረገሙ ፍጥሮች ከተቆረጡ በኋላ ራሱ ሰው መጉዳት ይፈልጋሉ። ጠባቂዎች፣ አመድ እስከሚሆኑ ድረስ አቃጥሏቸው። እሳቱ ሁሉንም ነገር ያጠፋዋል ብላ በማሰብ እሳቱን ሲያያይዙት ጥቁር ደመና መጣና ዝናብ ዘንቦ እሳቱን አጠፋው። የተረገሙ ፍጥሮች! በዛ ምሽት ንግስቷና ልዕልቷ ከባድ ትኩሳት ኖረባቸው። ግን ሐኪሙ መንስኤውን ሆነ እንዴት ሊያድነው እንደሚችል አላወቀ። ክቡርነቶ፣ የንግስቷና የልዕልቶቹ ህመም ለየት ያለ ነው። ማድረግ የምችለውን ሁሉ ነገር ሞክራለሁ። ሐኪሙ ለንግስቷ መድኃኒት ሰጣት፣ ግን አላገገመችም። ሐኪሙም የተቻለውን ሁሉ አደረገ። በእንቅልፍ ልቧም ንግስቷ በህልሟ ወጣት እናት ከልጆቿ ጋር ሳር ላይ ስትጫወት አየች።
ማናችሁ እናንተ? እዚህ ሀገር ውስጥ ከኔ በላይ ማንም ቆንጆ እንዲሆን አይፈቀድለትም። ንግስታችን ከመቶ አመት በፊት የአትክልት ቦታ በድራገን ይጠበቅ ነበር። አበባውንም በጣም ስለሚወደው የራሱን ደም ተጠቅሞ ነበር የሚያሳድገው። ስለዚህ እነዚህ አበቦች የድራገን ደም ይዛሉ። ሚስጥራዊ ፍጥሮች ናቸው። ማን እንደሆኑ አያገባኝም። ለምንድን ነው እነዛን አስጠልታ ድራጎኖች መፍራት የሚጠበቅብኝ? ጠባቂዎች! አቤት ንግስታችን! እባካችሁ ህይወታችንን ማሩልን! እባካችሁ ተዚህ ቶሎ እንሄዳለን! ንግስቷ ማዘኗ ቀርቶ በደስታ ሳቀችባቸው። በህይወት ራሱ ልቀጣቸው ወሰነች። ጠባቂዎች! እነዚህን መልሼ ላያቸው አልፈልግም። አሁኑኑ አስወግዷቸው! አሁን! አንቺ መጥፎ! ለመንሽ ግን አልማርሽንም። ትከፊበታለሽ! ንግስቷ በሰራተኞቹ ጩኸት ደንግጣ ነቃች። በፈጣሪ! ንግስቷ ስታስፈራ! ክንፍ ወዳለው ትልቅ ድራገን ተለወጠች። የበለጠ በጮች ቁጥር ቤተ መንግስት ውስጥ በመተፋው ሰዓት የበለጠ እየተሸበረ መጣ። አይ! ለምንድን ነው እንደዚህ የሚያስጠላ ድራገን የሆንኩት? ለምንድን ነው ሰዓት የምተፋው? ምን ተፈጥሮብኝ ነው? በምሬትም ትንሾቹ ድራገኖችን አየቻቸው። ልጆቼ! ድንገትም ያቺ ሴት ያለችውን አስታወሰች። ምናልባት ይሄ ቅጣቱ ይሆናል። ትከፊበታለሽ! በጣም አዝናም ንግስቷ ወደ አስቆረጠችው የአበባ ቦታ ሄደች። በጸጸት እንደተሞላሽ አውቃለሁ። መቼም አይመለሱ። በዚህ ህይወት ውስጥ የማንቀይራቸው ስህተቶች አሉ። ሌሎችን በአንቺ ምክንያት ስለተጎዱ በዚያ አስጠሊታ ገጽታሽ እስከ ህይወትሽ መጨረሻ ትኖሪያለሽ። በተጨማሪም በሁሉም ስለምትቀኚ ልጆችሽም በአንቺ ጥፋት ይቀጣሉ። የሆነ ሰው ስለ አንቺ ሲያስብ መልክሽንም ሳያስተውል ሲቀርብሽ አንቺና ልጆችሽ ወደ ሰውነታችሁ መመለስ ትችላላችሁ። የድራገን ንግስቷ ፊዮናና ልጆቿም ማንም ወደማይኖርበት ሩቅ ቦታ በረሩ። ምክንያቱም በጣም ስለሚያስፈሩ ማንም ሊጠጋቸው አይፈልግም። ምናልባት እዚህ ብንኖር ይሻላል። ብቻቸውን ለረዥም ጊዜ ኖሩ። ሁልጊዜ ሰዎች በመጥፎ ሁኔታ ስለሚመጡ መጠንቀቅ ነበረባቸው። ግን አንድ ቀን ልዕልት ወደዛ መጣች። በጣም የሚያምሩ አበቦችንም እንደ ስጦታ አቀረበች። ሰላም! እኔ ሰሊና ነኝ። ማንንም ልጎዳ አይደለም የመጣሁት፣ ለመነጋገር ብቻ ነው። ትንሹ ልጅሽ እንደተጎዳ ይቼ ነው። የምረዳትም ይመስለኛል። ፊዮና ወደ ሰውነቷ ትመለስ ይሆን? በቀጣዩ ክፍል ከተረት ተረት ጋር የምናየው ይሆናል። ፊዮና ምን የምትሆን ይመስሎታል? ኮመንት ላይ ያሳውቁን። እንዲሁም ላይክ እና ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን።